ሰላም ተናስጥልን ውዲያ እንዳፍታ ተከታታዮቻችን እንደምን ቆያችሁ የህዋ ሰዎች ዓለም አቀፍ የመብት ተሟጋች ተቋማት ነን የሚሉትን በማስተባበር ኮሎኔል ደመቀን እንዲዙላቸው የማድረግ ውጥን ጀምረዋል እየትባለ ነው አማራው ስለ ብዙ መከራ የከፈለውን ጀግና ሰው እንዲሁ በቀላል እንዴት ይቻላል እያለም ነው ተብሏል ጉዳዩን በዝርዝር እናስደምጣቸዋለን። በሌላ በኩል ደግሞ የሰሜን ሸዋዋ እንሳረው ከተማ ከሰነበተችበት ውጥረት በረድ ብላለሽ መባሉ ሲ ነገር በማጀቴ ደግሞ አዲስ ውጥረት ሊቀሰቀስ ነው ባለ ነው ትላንት ብዛት ያላቸው ሄሊኮፕተሮች በዚሁ ስፍራ ሲያንዣብቡ ውሏልም ተብሏል ስለዚህም ታደምጣላችሁ በመጨረሻው መረጃችን ደግሞ አመራሮችን የገደሉ አካላት በገዳም ውስጥ እየተደበቁ ነው የሚል መረጃ ከወደ አማራ ክልል ተሰምቷል ይህንን መረጃ ማና አሰራጨው የሚለውን ጨምሮ ሌሎች ጉዳዮችንም በዝርዝር ታደምጣላችሁ አብራችሁን ቆዩም ዛሬ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ሰው ማይካምር ኢትዮጵያን ይረግጣሉ ተብሎ ሲጠበቅ የህዋት ሰዎች ለበርካታ ጊዜያት ሲያዘጋጁት የቆዩትን ወልቃየትን የተመለከተ ሪፖርት በሁማን በኩል እንዲወጣ አድርጓል ነገሩ ግጥምጥሞች ሳይሆን ሆን ተብሎ የተሰራ ሂሳብ ጭምር ነው ሰውየው ከነጌታቸው ረዳ ጋር ስለ ወልቃየት ሲነጋገሩ ይኸው ይፋ የተደረገው ሪፖርትም እንደ ማጣቅሻ ተደርጎ ይቀርባል እየተባለ ነው የመብት ተሟጋሽ ነኝ የሚለውና የህዋት አጋዥ የሆነው ተቋሙ የአማራ ልዩ ኃይልና ፋኖች እነርሱ ምራብ ትግራይ ሲሉ በሚጠሩት ወልቃይትና አካባቢው በትግራይ ተወላጆች ላይ የዘር ማጥፋት ጥቃት እያደረሱ ነው እና መት ተጠያቂ የሚል ሪፖርት ይዞ ነው ብቅ ያለው ኮሎኔል ደመቀ ዘውዱን ጨምሮ የአማራ ልዩ ኃይልና ፋኖ አባላት ተጠያቂ የሆኑልኝ እያል እንደሆነም ተሰምቷል እንደ ብዙዎች አባባል ወልቃይትን ያለ ኮሎኔል ደመቀ ማሰብ አይቻልም ኮሎኔሉ ስጋን ከአንበሳ መንጋጋ እንደማውጣት ያለ ትግል አድርገው ከዋናው ህዝብ ጋር በመሆን ለ40 አመታት ያህል ግፍና ብደል የደረሰበትን ቦታ ወደ ትክክለኛው ማንነት እንዲመለስ አድርገዋል እየተባሉም ይሞካሻሉ እናም ህወሀቶች በሰብዊ መብጠሰት ሽፋን ሰውየው ተጠያቂ እንዲሆኑ እየሰሩ ይገኛል አሁን ጌታዋን ያመነች በግ ጭሯዋን በውጭ ታሳድራለች እንደሚባለው ሁሉ የህወሀትም ሰዎች የተማመኑበትን ነገር ይዘው ያሻቸውን እያሉ ይገኛሉ እየተባለ ነው ስተው ብዙዎችን ያሳሳቱበትን የሀሰት ፕሮፓጋንዳ እንደ ጉድያ አሰራጩ በውጭ ኃይሎች ተፈጻሚ እንዲሆንላቸው ሲያግባቡ ቆይተው ወደሚፈልጉበት ደረጃ አሁን ደርሷል ባለ ነው ኦነግ በጊዜ ሂደት መንግስት ሳይቀር አሁን በትክክለኛ አመጣሪያ የኦሮሞ ነጻነት ሰራዊት እያለ እየጠራኝ ነው ሲል ህዋቶችም የአማራው ርስት እንደሆኑ የሚነገርላቸውን ወልቃይትና ራያ ምራብ ትግራይ ያሉ በመጥራት ማለማመድ ከጀመሩ ሰነባብቷል የአሜሪካው የአፍሪካ ቀንድ ልዩ መልክተኛ ማይካመር ባለፈው ጊዜ በትግራይ በነበራቸው ጉብኝት እነጌታቸው ረዳም ወደ ወልቃይ ትና አካባቢው እና ብለው ያስቀመጡትን ህዝብ በአስቸኳይ የማስመለስ ስራ በበላይነት እንደሚመሩትም ሹክ እንዳሏቸው ይታመናል ሰዎችን ከመመለስ በፊት ግን መቅደም የሚገባቸውን ተግባራት በአፍሪካ ህብረት ቡድን ስም በማደራጀት ሰላዮችን ወደ ወልቃይት አስገብተው መረጃ የመሰብሰብ ስራ እያከናወኑ እንደሆነ እየተነገረ ነው አይጥ ለሞቱ አንዲሉ ህወሀትም ለመጥፊያው የወልቃይቴዎችን ክንድ አሁን እየተፈታተነ ይገኛል ህወሀቶች እስካሁን እንደሚያደርጉት የእኛ በሚሉት ቦታዎች ላይ አማራ አማራና የኤርትራ ኃይሎች የሰብዊ መብት ጥሰቶችን እያደረሱ ነው የሚል የተለመደ ሪፖርት ማስነገር ጀምሯል ባለ ነው በፌዴራል መንግስቱና በትግራይ ኃይሎች መካከል የሰላም ስምምነት ቢፈረምም አሁንም እነሱ ምዕራብ ትግራይ ያሉ በሚጠሩት በወልቃየትና አካባቢው የሚካሄደው የዘር ማጽዳት የወንጀል ተግባር እንደቀጠለ ነው የሚል ሪፖርት ማን ራይት ሶች መግለጫ ይፋ አድርጓል ተቋሙ በእነዚሁ ቦታዎች የሰብዊ መብት ጥሰት የፈጸሙ አካላትም ለፈጸሙት ግፍት ጥያቄ ያልተደረጉም በሚልም ትችቱን አሰምተዋል ነው የተባለው በእነርሱ አጠራር በምዕራብ ትግራይ የሚገኙ አስተዳደር አካላትና የአማራ ኃይሎች ከሰላም ስምምነቱ በኋላም በምራብ ትግራይ የሚገኙ የትግራይ ተወላጆች ላይ የዘር ማጽዳት ተግባር እየፈጸሙ ነው ሲል የኮነነው ተቋሙ የፌዴራል መንግስቱ ወንጀሉን የፈጸሙ የጸጥታ ኃይሎችንና የአካባቢው ባለስልጣናትን በማንሳት በመመርመርና ለፍርድ በማቅረብ ግዴታውን እንዲወጣ ማሳሰቡም ነው የተሰማው የሰላም ስምምነቱ በምራብ ትግራይ የሚፈጸመውን የዘር ማጽዳት ምናልባት አላስቆመውም ሲሉ የሁማን የ ሰዎች የአፍሪካ ጉዳሽ ምክትል ዳይሬክተር መናገራቸውን ያስነበበው መግለጫው የኢትዮጵያ መንግስት ተጎጆዎች ፍትህ እንዲያገኙ ለማድረግ ቁርጠኛ ከሆነ ገለልተኛ ምርመራን መቃወም የለበትም ወንጀል ፈጻሚዎችም ተጠያቂ እንዲሆኑ ማድረግ አለበትም ማለታቸውንም አካቷል መግለጫው በተጨማሪም የኢትዮጵያ መንግስት በምዕራብ ትግራይ ወንጀል የፈጸሙ አካላትን ለፍትህ ለማቅረብ ምንም ፍላጎት የለውም ሲል ተችቷል በዓለም አቀፍ ህግ መሰረት ከቀያቸው የተፈናቀሉ ዜጎች ወደ መንደራቸው የመመለስ መብት አላ።ው። ያለው የሰብአዊ መብት ተቆርቋሪው ተቋም ሂማን ራይትሶች ነገር ግን አሁናዊ የመራብ ትግራይ ሁኔታ ወደ ቀያቸው በፈቃደኝነት ለመመለስ ለሚፈልጉ የአካባቢው ተፈናቃዮች አመቺ አይደለም ሲል ነው ይፋ ያደረገው ተቋሙ አንድ ሚሊዮን የትግራይ ተወላጆችን በግልጽ ለማስገባት እየሰራ እንደሆነና ወልቃይቴው ግን አልቀመስ ብሎ እንደዘለቀ አልሸሸገም ብዙዎች ይህንን ሪፖርት ካደመጡ በኋላ ማንን ወደየት ለማምጣት ነው የተፈለገው እንዲያውም እኛን የገደለ አካል በትግራይ ተሸሽጎ ይገኛልና ላኩልን የሚ የሚገባውን መልስ እንሰጠዋለን በማለት ላይ ናቸው ተቋሙ ያነጋግራቸው ተፈናቃዮች ወደ ቀያቸው መመለስ እንደሚፈልጉ ነገር ግን አሁንም በቦታ ያሉት ባለስልጣናት የግፍ ወንጀል ተግባራቸው በመቀጠላቸው ለመመለስ ፍቃደኛ አለም ነግረውኛል ሲል በመግለጫውም ማካቷል ነው የተባለው ተቋሙ ባደረገው ምርመራ ከዚህ ቀደም በሰባይ መብት ተሳታፊ የነበሩት ኮኖሌል ደመቀ ዘውዱና በላይ አያሉ የተባሉ ባለስልጣናት አሁንም በአካባቢው በሚገኙ የትግራይ ተወላጆች ላይ በዘፈቀደ የማሰር ግርፋት መፈጸምና በግዴታ ከቀያቸው የማፈናቀል ተግባር መቀጠላቸውን አመላክቷል ነው የተባለው ከነሐሴ 2014 ዓም እስከ ሚያዚያ 2015 ዓ ም ድረስ ባለው ጊዜ የአይነማኞችን ተጠቂዎችንና የእርዳታ ሰራተኞችን ያካተተ 35 ሰዎችን ማነጋገሩን ያስታወቀው መግለጫው የአካባቢው ባለስልጣናትና የአማራ ኃይሎች በጉልበት በምዕራብ ትግራይ በሁመራ ራውያንና አደባይ ከተሞች የሚኖሩ የትግራይ ተወላጆች ማጎራቸውን እንደነገረው ትም ይፋ አድርጓል የአማራ ልዩ ኃይልና የፋኖ አባ አባላት እና ራውያን ከተሞች በርካታ የትግራይ ተወላጆችን በሚታወቁና በማይታወቁ እስር ቤቶች አጉረው እያሰቃዩቸው እንደሆነም ይፋ አድርጓል ተቋሙ በምክር ሀሳብነት ካቀረባቸው ነጥቦች ውስጥም በምዕራብ ትግራይ የሰብዊ መብት ጥሰት ላይ ተሳታፊ ናቸው ተብለው የሚጠረጠሩ የፌዴራልና ና የክልል ባለስልጣናት ከኃላፊነታቸው እንዲታገዱ የሚለው ይገኝበታል በኮሎኔል ደመቀ ዘውዱ ኮማንደር ደጀን ማሩ ና በላይ አያሌው ላይ ምርመራ እንዲካሄድም ጠይቋል ነው የተባለው ማን ግኝቶቹን በሙሉ ለኢትዮጵያ መንግስት ማስተዋቁንና ምንም አይነት ምላሽ አለማግኘቱንም ይፋ አድርጓል ወደ መጨረሻው ጉዳያችን ስናልፍ በሰሜን ሸዋ እንሳሮ ከተማ ከሰሞኑ የነበረው ውጥረት ዛሬ ወደ መረጋጋት ተመልሷል መባሉ ሲሰማ በማጀቴ አካባቢ ደግሞ አዲስ ውጥረት እየተስተዋለ እንደሆነም መረጃዎች እየወጡ ነው በእንሳሮ ከተማ መረጋጋቱ የተፈጠረው ከሰሞኑ በስፍራ የነበሩ የመከላከያ ሰራዊት አባላት ከተሞችን ለቀው ወደ ካምፖቻቸው መመለሳቸውን ተከትሎ እንደሆነም ተሰምቷል የሀገር ሽማግሌዎችም ወደ ጫካ የገቡ ወጣቶች ወደ ከተማ እንዲመለሱ እያደረጉ እንደሆነም ተሰምቷል አሁን በከተማዋ ተቋርጦ የነበሩ አገልግሎቶች ወደ ስራቸው ተመልሰዋል ነው የተባለው በተመሳሳይ በመራቢት ከተማ ነገሮች ወደ መረጋጋት መጥቷል እየተባለ ነው የአካባቢው የሀገር ሽማግሌዎች ከመከላከያ ሰራዊት ተወካዮች ጋር ለሰዓታት የቆየ ንግግር ካደረጉ በኋላ መረጋጋቱ እንደመጣም ተሰምቷል በማጀቴም አዲስ ውጥረት እንዳለ ተነግሯል በትላንትናው ዕለት ብቻ ብዛት ያላቸው ሄሊኮፍተሮች ሲያንዣብቡ እንዲዋሉም መረጃዎች ወጥቷል ይህ አዲስ ጉዳይ በመሆኑ በስፍራው አንዳች የሚንቀሳቀስ ነገር እንዳለም የሚያስረዳ ነው የሚል መረጃዎችም ከስፍራው ወጥቷል የደብረ ኤልያስ ወረዳ አመራር እየገደሉ ለሚሸሹ ኃይሎች አንዳንድ አባቶች በቤተ ክርስቲያንና በግዳማት እንዲሸሸጉ እያደረጉ ነው ማለቱም ብዙዎችን እያነጋገረ ቀጥሏል ለቀናት ያህል በደብረ ኤልያስ ገዳም አካባቢ የነበረው ተኩስ ስለመብረዱ ሲሰማ በነበረው ተኩስም የደረሰ ጉዳት አለመኖሩን ወረዳው ቢገልጽም የጀርመን ድምጽ ራዲዮ በሰራው ዘገባ ግን በገዳሙ በነበሩ ከ95 በመቶ በላይ በሚሆኑ ካህናት ላይ የተለያየ ጉዳት መጠን ያለው ክስተት እንዳጋጠመም በዘገባው አስታውቋል የወረዳው አስተዳደር ለነዚህ ኃይሎች ሽፋን የሚሰጡ የሃይማኖት አባቶች በተደጋጋሚ ከድርጊታቸው እንዲታቀቡ ጥሪ ብናሰማም ምላሽ ባለመስጠታቸው መንግስት የተለየ ጉዳሳ ያደርስ ኦፕሬሽን ማድረጉን ብቻ ነው ይፋ ያደረገው ይህ በእንዲህ እንዳለ በቆቦ ከተማ ከነ ፋኖ ምሬ ጋር ግንኙነት አላቸው የተባሉ ወጣቶች ዛሬም እየተለቀሙ ወደ እስር ቤት እየተወረወሩ ነው ተብሏል በስፍራው ነዋሪዎች ላይ ፋኖን እንደብቃችኋል መሳሪያ ያለበትን ቦታዎችንም ታውቃላችሁ በሚል የመንግስት የጸጥታ ኃይሎች ህብረተሰቡን ማዋከባቸውን ቀጥሏልም እየተባለ ነው የተከበራችሁ የአንዳፍታ ተከታታዮቻችን ለሰዓቱ የተዘጋጁት መረጃዎቻችን በዚሁ ተጠናቋል አብራችሁን ስለነበራችሁ እጅውን እናመሰግናለን በያላችሁበት ሰናይ ጊዜም የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን እናመሰግናለን አንድ አፍታ ሚዲያ